የብልጽግና ፓርቲ ሴቶች ሊግ ግጭት በተቀሰቀሰባቸው አካባቢዎች በሴቶችና ህጻናት ላይ የሚደርሰው ግፍ እንዲቆም መንግስት አስፈላጊውን እርምጃ ሊወስድ ይገባል ብሏል። በወለጋና በቤንሻንጉል ጉሙዝ ከጥቂት ቀናት በፊት የተፈጸሙ ግፎችንም ሊጉ አውግዟል። በተለያዩ የሀገራችን ክፍሎች በተለይም በጋምቤላና ከሰሞኑ ደግሞ በወለጋ በንጹሐን ወገኖቻችን ላይ የደረሰ ጥቃት አለ። በዚህ ጥቃት በርካታ ህጻናትና ሴቶች ተጎጂ ሆነዋል። በዚህም የብልጽግና ፓርቲ ሴቶች ሊግ በደንብ የሚያወግዘው ይሆናል ማለት ነው። ከዚህ ተግባር አኳያ መንግስት ህግን ለማስከበር እየሄደ ያለበት ርቀት አለ። ይህን አደገኛ የሆነ አካሄድ ለማስተካከል ተጠናክሮ የህግ ማስከበር ስራው እንዲቀጥል ለመንግስት ጥሪያችንን እናቀርባለን ማለት ነው። ሊጉ በሐዋሳ ለአራት ቀን የሚቆይ ከመላው የሀገሪቱ ክፍል የተውጣጡ ከ1200 በላይ ሴቶች የሚሳተፉበት ጉባኤ እንደሚያካሄድ ገልጿል። የሚካሄደው ጉባኤ የሴቶች ተሳትፎና ተጠቃሚነት ለሁለንተናዊ ብልጽግና በሚል መሪ ቃል ከሰኔ 20 እስከ 24 የሚካሄድ ጉባኤ ነው። ጉባኤው ለመጀመሪያ ጊዜ የሚደረግ ጉባኤ ነው ማለት ነው። ስለሆነም ይህ ጉባኤ ሁለት ነገር የተለየ ያደርገዋል ብለን እናስባለን። ጉባኤው በሰላምና ደህንነት፣ በመልካም አስተዳደር፣ በኑሮ ውድነት እንዲሁም የሴቶች ተሳትፎና መሰል ጉዳዮች ላይ እንደሚመክር ይጠበቃል። በአራት ቀን ቆይታው ሊጉን የሚመሩ እጩዎችን ይመርጣልም ተብሏል። ሴቶች ችግር ናቸው ተብለው የተነሱ ከመልካም አስተዳደር ጋር ተያይዞ፣ ከኑሮ ውድነት ጋር ተያይዞ፣ አጠቃላይ የሴቶችን የፖለቲካ ተሳትፎ ጋር ተያይዞ በርካታ ጥያቄዎች የመጡ ነው ማለት ነው። ይህንን በደንብ ጉባኤው መክሮበት ቀጣይ ከነዚህ ችግሮችና ሌሎችንም ችግሮች በምን መንገድ ነው መውጣት ያለብን፣ ጠንክረን በሄድንባቸው ስራዎች ደግሞ እንዴት ነው አጠናክረን ማስቀጠል ምንችለው የሚለውን ይበልጥ ጉባኤው ተወያይቶ አቅጣጫ የሚያስቀምጥ ይሆናል ማለት ነው። በአጠቃላይ በጉባኤያችን ከ1200 በላይ ሴቶች ይሳተፋሉ ማለት ነው። የሰላም ዋጋዋ መመዘኛዋ ሴት ናት። በሰላም እጦት ቀዳሚ ተጎጂዎችም ሴቶችና ህጻናት እንደሆኑ ይታወቃል። ስለሆነም በአካባቢ ሰላምና ደህንነት ላይ ሽብርተኞችና ወንጀለኞችን አጋልጦ ለህግ በመስጠቱ ሂደት ሴቶች የድርሻቸውን እንዲወጡ ጥሪ ቀርቧል።